አሁን ኑሮ በስጋ ያለ ነገር ይሄ ዓለም ደግሞ ወደደም ጠላም ባትጸልይም ለዚህ ነው ፊዚካል ነገር ላይ የምድር ህግ ስለሆነ ሰው እግዚአብሔር ያስፈልገው ሳይስፈልገው እስከ ጥግ ድረስ አንደኛ ቢሊየነር ነው የፈልገው ነገር ማድረግ ይችላል ይሄ የተሰጠ ህግ ነው መንፈሳዊ ነገር በስጋ አውርደ እንደ ክብርነት አይው የለበስኩት ልብስ የረኩት ጫማ እግዚአብሔር ብለ እንዳታስብ አንዳች እግዚአብሔር ቅንጣት እጅ የለበት ብትፈልግ ባዶ እግርን ብትፈልግ ወርቅ ጫማ ማድረግ ያንተ ፋንታ ነው ግን ሁሉን ህይወት ግን ደስታና ሰላምን ግን ያለ እግዚአብሔር ሰው ሊያገኘው አይችል ካለ እግዚአብሔር ማታገኘው ነገር ራሱ ነው የሰጠ ሰዓት ለምን ነው የሰጠ ሳጠይቀው ገና አጠይቀው ሲወልድ ሰላምን ሰጥቷል ሲወልድ ጽድቅን ሰጥቷል ሲወርድ ምንድነው ደስታን ሰጥቷል ስለዚህ አለ ደስታ ህይወት ምባል እሺ በአለም ላይ ያሉት ማንኛውም ነገሮች ሁሉ ዛሬ ምድር ላይ ሩጫ ሁሉ ታርጌታቸው ምንድናቸው ልጠይቋቸው ሰላም ይባለውን ደስታ ይባለውን ነገር እየሮጣለውን ሰው ዘጠይቁት የመጨረሻ ደስታ ነው ምንድነው መደሰት ነው ሄደ ምንድነው ወደ ቢራ ቤት የምትሄደው ወደ መጠጥ ቤት የምትሄደው ሰውዬ ብትሉት ምንድነው ማለት ነው በቃ አንድ ሁለት ቢራ ብዬ ምን አርጌ ራሴን ዘና አርጌ የሚያጨሰውን ተመልከተው የመጨረሻ ኢንድ ሪዛልቱ ምንድነው ደስታ ይባለውን ነገር ለማግኘት ይሄ ነው በቃ ታርጌቱ ሰው የሚባለው ህይወት የሚባለው እንደዚህ ናቸው ከዚህ ውጭ ሌላ ልብሱ ምናም ስታይሉ ወሬው ፋሽኑ አካሄዱ ነው እንጂ ኢንድ ሪዛልቱ ጌታ ይመስገን ሳት ለብስ ገና ራቁትን ተደስታ ለአንተ የሆነ ደስ የሚያሰኝ ነገር ሳት ገዛ ራስ በደስታ ሃሻ ካራባስ ሃሌሉያ በነፃ መደሰት ትችላላችሁ የእግዚአብሔር መንግስት በሉ እስኪ ጽድቅ ሰላም በመንፈስ ቅዱስ የሆነ ሐሴት ነው ሃላ ፓራባሽ ይሄ እናንተ ነፃ ስትሆነ አይ ከዜና ነው ማገኙ አሁን ጥሩ ዜና ሰማ ሃሌሉያ ደስ አለኝ ሀጅ በጣም ከጠለዋቸው ታይሞች ሁሉ በህይወቴ ላይ ከውጭ አይ ነገር ላይ እግዚአብሔርን ያመሰገንኩበት ጥሩ የሰማይ ጊዜ በጣም ያንገፈገፈ ለካስ ፌክ የሆነ መሰረት ለራሴን አስቀምጬ ነው እግዚአብሔርን የምከተለው እንዲያውም በአባቴ ብዙ አልተጠቀምኩም ነው ሁላችሁ ከዚህ ዓለም አለ እንጀራና ዳቦ ሲባል እንጀራና ልብስና ምግብ ሲባል እያሳነሰ አይደለም ወርቅ ማድረገው ማለት ሲስተሙን መንገዱን የሚነግር ይህ ዓለም የሚያገለግለው አካልህን ለማለት ብቻ ነው መንፈስ ልብስ አይለብስም መንፈስ ምግብ የለውም ይሄ የእግዚአብሔር መንግስት ምግብና መጠጥ አይደለም ይሄ አይደለም ይሄንን ማንም ሰው አይደለም ስለዚህ ይሄኛው ዓለም ሰርቭ ያደርገው ያለው አንተን አይደለም በዚህኛው ዓለም አንተ እንዳታገለግል አንተ የተገለገልከው በእግዚአብሔር ነው በዚህኛው ዓለም ስኖር ራሴን ያገለገልኩ ለዚህ ነው ኢየሱስ ስጋችሁን የሚገሉት እንኳን አትፍሩታለ ቢሞትም ለምን ልብስን አሁን ልብስ ቤት ሲቀደድ ምንድነው ማለት አንተ አልሞትክም አንተ ልትሞታችሁ የማይሞት ሆኖ ይልበሳል ማለት አሜን ስጋን እኮ በቀጠለው ብትጠየው ዳለው ጳውሎስ እኔ ጴጥሮስ ምንድነው ቶሎ ብሎ ይሄንን ስጋዬን ጥዬ እንደምሄድ ጌታ ነግሮኛል አለ ከመሄድ በፊት ምንድነው ማለት ነው ልስበክ ይናገራል ማለት 100 አመት ኖረ ምንም እንደሌለው ማለት እዚህ በስጋ ስትኖሩ የሆነ ስፒሪቹዋል ነገር ለማግኘት ከስጋ እንዳትጠሩ መንፈሳዊ ነገር ቀድማችሁ አግኝታችኋል ሰላምን አግኝታችኋል ደስታን አግኝታችኋል ከዚህ በላይ ምን ትፈልጋላችሁ አሁን ቸርቻችን ከደስታዎች እናገለግል ምን ዋጋ አለው በጣም ያስጠላው ግን ደስታ ስላለበት ነው ደስ የሚለው ስለዚህ ህይወትን እንድታስተውል ፈልጋለሁ እኔን እያገለግልኩ አካሌን በማገለግልበት ነገር ራሴን እንደማገለግል አልቆጥርም ከዚህኛው ዓለም ይሄ ዓለም ጉዙ ዓለም ሰርቭ የሚያደርገው ምንድነው የለበስኩትን እንጂ እኔን ሊያገለግል ቁሳዊ ነገር እኔን ሊነካ አይችልም ለዚህ ነው ኢየሱስ ወደ ስጋ የሚገባው ሰውነትን ወይም እኔን ሊያረክስ ወደ ውጭ ይወጣል በመንፈሴ ያለ ግን በውስጥ ያለ ግን ቦዲን ምን ያረጋል ማለት ነው ያገለግለዋል ያ ነው ውስጤ ላይ ያለ መንፈስ ሰላም ግን አካሌን ምን ያረጋዋል ሰርቭ ያረጋዋል በውስጥ ያለም ደግሞ ውድቀት ደግሞ አካሌን ምን ያረጋዋል ዲስትራክት ያረጋዋል ግን ስጋዬ ላይ ምንም ነገር ችግርም
መከራ የሚጨመር ግን ውስጤ ሊነካው አይችልም። አይነካ አይግነ ሁለቱ ዓለም የተለያዩ ናቸው። ስለዚህ ዛሬ አንዳንድ ነገር በስጋ አይታችሁ ሲደብራችሁ መንፈሳዊ ድብርት አይደለም። እስኪ ልጸልይበት አትበሉ፣ ዝም ብላችሁ ተኙ። ማንም ሰው እንደሚተወው ነገሩ ሲለወጥ ምን ያደርጋቸዋል? ይተዋቸዋል። አሁን እዚህ ጋር ቶክስ ቢሰማ እንስቃለን። እኛም ከእግዚአብሔር የሚወጪ ነው ሰው ያለቅስ ይጮኋል። ከዛ አይ ሰላም ነው ሲባል ደግሞ ክል እንስቃለን ማለት። ይህን ገብተን አይተን ወረባባባ ምንል ምንም የለም። ከስጋ ከመጣ በስጋ ይቆማል። በምድር ከስጋ የመጣ ነገር ሁሉ በስጋ ይቆማል። ግን እየተተኮሰ ብዙ ነገር ያደረገ አንተ ግን ውስጥን ሰላም ካደረግ ሳይሰማ በደስታ ትኖራለህ። ለምን? ውስጥ ያለው ሰላም በጠመንጃ ምንም ያደርግ ነው የሚቆራረጥና የሚናወጥ አይደለም ሰላማችሁ። አሁን ግን የምትጸልዩትን እና የሆነ ለግሎሪ ለትልቅ ክብር አንዳንድ ነገር ለማ እግዚአብሔር እንዳሳካው አይነት በስጋ ተቀብዬ ለማሰብ ያሰብኳቸው ነገር ይቀርበልኝ። ስለዚህ የሚያስፈልገኝ ነገር አባቴ እንደሚያስፈልገኝ ያውቃል። እኔም እንደሚያስፈልገኝ ነገር ብቻ ስማይል ማድረግ ብቻ ነው። የምጠላው የምወደውን ነገር በዚህ ዓለም ላይ የለም። እኔ የሚያገለግል መንግስት የለም። በዚህ ዓለም መንግስት ብኖርም እንኳን ከዚህ ዓለም ወጥቻለሁ። ይሄ ዓለም እኔን ሰርቭ ለማድረግ ገብቶኛል። ምንም ዌልዙ ሀብቱ ፎቁ ምናምን ስ ነቲንግ በቃ ምንም ከኔ ጋር የተገናኘ ነገር የለም። ስለዚህ ረብሻውም ከኔ ጋር የተገናኘ አይደለም፣ ድሉም ከኔ ጋር የተገናኘ ኦልሬዲ ከረብሻውም ከድሉም በፊት ድል አግኝቻለሁ። ሃሌሉያ! ሰላምን አረፍት አግኝቻለሁ። ው ማፕራሻ ባዳ ባጋስ እንገራቸው። እንደዚህ ይላል እግዚአብሔር ቃል፣ እንደዚህ ይላል መሰላችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ቀድሞ በውሸት በዝሙት በጣዖት ማምለክ በስካር ውስጥ ትኖሩ ነበር፣ እንደነዚህ አይነት ሰዎች ነበራችሁ። አሁን ግን በመንፈሱ ታጥባችሁ ተቀድሳችሁ ነስታችኋል። ቀድሞ ነበራችሁ። ከዛ አለ ያኔ እነዚህ የሚያደርጉ ሰዎች የእግዚአብሔር መንግስት ሊያዩ። የእግዚአብሔር መንግስት ማለት ሰማይን አይደለም፣ ደስታን፣ ሰላምን፣ በመንፈስ ቅዱስ ደስታን። ለምን? ኔቸራቸው ባልሆነ ነገር ራሳቸውን ማኒፕሌት እያደረጉ ነው፣ ዲሲቭ እያደረጉ ነው። ደስታዬ ምግብ ነው እያሉ ነው፣ ደስታዬ ሴክስ ነው እያሉ ነው። ስለዚህ ኔቸራቸው ግን በዚህ ነገር የሚደሰት ራሳቸውን እያሳቱ ነው። ራስን አስታት ነው። ደስታ የመጣው ከመንፈስ ነው። ምንም ነገር በስጋ ከማድረግ በፊት አንተ በደስታ ውስጥ ነው ያለው፣ ምንም ነገር ሳይጎል። እዚህ በስጋ ባገኘናቸው ነገር መንፈሳዊ ነገር እንዳገኘ እንዳታስብ። እነዚህ መጠጥ ምናምን ቅድም የጠቀሳቸው ነገሮች ሁሉ ከእግዚአብሔር እግዚአብሔር ሰው ሳያስፈልጋቸው ማንም ሰው የፈለገውን ነገር ማግኘት ግጭ ዶክተር ቶፕ። ለዚህ ነው ዓለም ደስታን ፍለጋ ለማድረግ ሁሉን ነገር አግኖ በምግብ በምናምን በሬስቶራንት ሁሉን ነገር አገናኖ ሴክሱንም ግን አድርጎ ወንድ ሴት ምናምን ብሎ ድብልቅ ቢቆፋፍር ወንድ ቢቀያየር ሴት ቢቀያየር ምንም ነገር ቢያደርግ አንዳች ነገር እንዲያው ዲስትራክሽንን ምን ያደርግበታል ይወልድበታል። የሚስበው ነገር አይደለም እኮ የሚስበው ነገር ምንድን ነው? ደስታ የሚባለውን ነገር። እዚህ ኔቸራችን ስላልሆነ አድርጎ ሊረካ አይችል። ከዛ ምታላችሁ ልክ እንደ ሰለሞን አየሁ ወደ ስጋ ደረጃ ገነትን ሰራው 300 ሚስት አይደለ 700 ቁባት አገባው ገነትን ሰራው። ሁሉ ነገር ምንድን ነው? ካንቱ። ለምን? የሰማይን ደስታ በእነዚህ ነገር ሊገዛ ፈለገ። ይህንን ግን ደስታ የሰጠው ከእግዚአብሔር ብቻ ነው። እንዲያውም መክብብ ላይ ብታነቡት የወደቀውን ደስታ ነገር ሰው ሰርቶ ይደሰት አግብቶ ይደሰት እያ ይናገር ተስፋ ስለቆረጠ ነው የሚነግራቸው። አሁን እግዚአብሔር አግብተህ ተደስት አይልህም። አንተ መንፈስ ነህና ወያማ አሰበ ፕሬዝ ጋድ። ጋብቻ እኮ ምድራዊ ፕሮጀክት ነው። በቃ ምድር ላይ ከስጋ ከለከ በኋላ ያልቃል፣ ደስታውም አብሮ ይሄዳል፣ ምግብም ያልፋል ይቀጥላል። ከዛ ልንገራቸው ወደዚህ ስፒሪቹዋል ጆይ በህብረት ውስጥ ስትቆሙ ኩል ትሆናላችሁ። የተራገ ከዛ ኮምፕሌን የምታደርጉ ሰዎች ትሆናላችሁ፣ ትጠፋላችሁ፣ ምንም የለም።
ከዛ ህይወታችሁን ጸጥ ያለ ነው። ለካስ ዓለም ጸጥ ነው። ረብሻ አለ ውጭ አይደለም፣ ረብሻ አለ ራስ ማይንድ ውስጥ። አንተ ራስን ማድረግ ማኔጅ ስለማታደርግ ራሳችሁን ማኔጅ ያላደረገ ሰው ዓለምን ማኔጅ ማድረግ አይችልም። ስለዚህ ዛሬ ዓለም ስጋክ የመጣው ችግር ቆርቆሮ ቆርቆሮ ወደ ጸሎት ብትገባ ምንም መልስ የለውም። ለዚህ ነው አሁን ዓለም ሁሉ የሚጸልየው ከስጋው ተነስቶ እንጂ ከመንፈስ ተነስቶ። ከመንፈስ ብትነሳ የምታመሰግን ትሆናለህ እንጂ ወይ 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 ምትረን። እንዲያውም ብሎ የአልቃሾች የጸሎት ህብረት ተብሏል። ማለት የሚያስለቅስ ዓለም ላይ ጥሩ የሚያሳዝን ታገኛለህ። እኛ ስለምትሆን እኛ ሰላም ብንሆን ዓለም የሆነ ሀገር ሰላም አይሆንም። ዓለም ሰላም ቢሆን በቤተ ሰላም አይሆንም። ምንም ማታዝንበት ምክንያት ስለዚህ በቃ በእንባል ታልቅ ነው ማለት አይደለም። አንዱ ሲቆም አንዱ ይቀጥላል ማለት። ስለዚህ ምንድነው ማሰብተው መስማተው ማሰብተው ያንን ምንም ያገባ ነገር ለምን እዚህ ጋር ይፈራረጥም? ችግር የለም። አንተ በደስታ መኖር ብቻ ነው ማለት ፍቅር ብቻ። ፍቅር ደግሞ እኔ እኮ ሰውን እንዲሩድም ስለምሆን ሰውን ስለምትወድ አይደለም የምትጨነቀው። ከወደክ ታገለግላለህ። ኢየሱስ ሰውን ይወዳል፣ ግን ስትሞት ሳይ አይጨነቅም። ወይ ስነሳል ይጠቅማል እንጂ አያስጨንቅም። ስለዚህ በአጉል መንፈሳዊነት ራስን አታስጨንቅ። እንዴ መንፈሳዊ ነገር ግዳይ ለሆን እንዴ ምናም ስለምትፈራ አትጨነቀው እንጂ ስላለ ጆሮ የምትከፍት እኮ ዓለም ላይ በዚህ ሰዓት ስንት ሰው እየሞተ ነው። ስለዚህ መጀመሪያው የቀረበልህ ሰውን ማዳን ሳይሆን ራስን ምን ማድረግ ማዳን አይደለም። ራስን በሰላም ውስጥ ማኖር ከዛ በላይ የሚቀጥለውን ነገር ትቀጥላለህ። ስለዚህ የመጀመሪያው ይህ ዓለም ወይም የለበስነው አካል ምን ሊሰጠን ይችላል? ምን ሊያመጣልን ይችላል? እኔን እያገለግል አይደለም። በስጋዬ ያሉት ማንኛውም ህይወት ሮን የሚባለውን ፐርሰን ሊነኩት አይችሉም። ኮሚኒኬት አያደርጉኝ ምንም ነገር። መልካም ነገር ሲባል ፑልፒት እንዳትሉ፣ መልካም ነገር ሲባል ጫማ እንዳትሉ። ይሄ አይደለም መልካም ስፒሪቹዋል ነገር ነው። ከዛ በኋላ እርግጥ ብለን መንፈሳዊ ነገር ጸልየን የሆነች ነገር አግኝተን ብናልፍ ዋጋ የለውም። መንፈሳዊ ነገር ኔቸር ነው። በስጋም ኖርክም አልኖርክም የምትኖረው ህይወት ነው። ስለዚህ ዝም ብለህ ትኖራለህ በደህ። ከዛ ከተረጋጋክ በጣም ኩል ኮንክ ስለምንድናብር ነው እንጂ በስጋም እንኳን ራሱ የምትፈልገውን ነገር ልታጣው አይቻልም። ለምን አይቻልም? አይን በርቶላለ። ጌታ ኢየሱስ ኒድ በመጣበት ቦታ ላይ የሆነ ራት ግብዣ ላይ አዘጋጅ ትዝ ይላቸዋል። ሂድና የሆነ ሴትዮ እንስራ ተሸክማ ትሄዳለች። ቤትሽን ሰውየው ነው ምንድን ነው ሰውየው ነው አለ። ቤትን ለምንድን ነው ለራት ምን አድርገዋለሁ እፈልገዋለሁ ብለው ስል ሄዶ ዲቫይን የነገረው ማለት ነው። ከዛ ሄዶ ነገረው ምን አደረገ ማለት ነው። ውርንጭላም ሲያስፈልግ ምንም ችግር ሄዱና እዛ ጋር ምን አድርጓል። ለምን አቬሌብል የሆነችውን ነገር ያውቀዋል። ሰርቆ እኮ ምናምን አይደለም እኮ ሊሰጥ የተዘጋጀውን ሰው ያውቀዋል። የቱ ጋር ፓስ ማድረግ እንዳለበት ያውቀዋል። አይቀማም እሱ መርከብ ላይም ሲያገለግል አቬሌብል የሆነውን ነገር አድርጎ ከፍሏቸዋል። አገልግሎ ድብልግልቅ ያለ ሳጥቶ ምን አድርጓል ማለት ከፍሏ አገልግሎ ማለት። ስለዚህ የሚፈልገውን ነገር በሚፈልገው ታይም እንደሚያገኝ ስለሚያውቅ እዚህ ጋር ጎተራ ይዞ ባንክ አስቀምጦ ከኔቸሩ ይወጣል። ለህይወትና እግዚአብሔር መስሎ ለሚያኖር የመለኮትን ባህሪ ምን አድርጋቸው የሚያስፈልጋችሁ ለማግኘት ተተባል። ከዚህ ባህሪ ውስጥ ካላችሁ ምንም ነገር አታጡ። ግን ሰብካችሁ ዛሬ ጌታ ስጋዊ ነገር መለሰብላችሁ ያጫራ እንዳትሉ። አሁን እንዲህ ማለት አለባችሁ በመንፈሳችሁ ባለ ደስታ ነው። እንዲህ ማለት አለባችሁ በመንፈሳችሁ ሰላም ነው። እንዲህ ማለት አለባችሁ በውስጣችሁ ባለ ሰላም ነው። ግን በሬዲዮ እና በዜና ለመኖር ካሰባችሁ መብታችሁ ነው። እንደናንተ የሚያብድ እንደናንተ የሚሰቃይ ሰው የለም። በጣም የሚያሳዝን ሰዎች እንትኑ። ስለዚህ የመጀመሪያው ህብረቱ ለመግባት መስማት ነው አይደል? ስለዚህ ሌሎች የምትሰሙትን ነገር አቋርጡት። መጀመሪያ በዲሲሽን አቋም በቃ እኔ የለሁበት በርቶልኛል። ሌላ የራሱ ዓለም የሆነው ምን አለ በደንብ ላስረዳችሁ። ከዚህ ዓለም ብትሆኑ ዓለም የራሷን ነገር ስለሆነች ኑ ብሎ ምን ያደርጋቸዋል? ይጠቅማቸዋል፣ ያገለግሏቸዋል፣ ቦታ ይሰጧቸዋል። ለምን የዚህ ዓለም ሰዎች
የዚህ ዓለም ሰዎች ምን ያደርጋሉ? እኔ ግን ከዚህ ዓለም ስለኛችሁ እናንተ የዚህ ዓለም ሰዎች ስለዚህ እናንተን መግፋትን ይፈልጉት እንጂ አ ስለዚህ ለምን ያንተ ዓለም ባልሆነ ዜና ነው ተሰቃያለ? ያንተ ዓለም ዜና እኮ ጉድ ነው። መልካም ነገር ብቻ በዓለም ላይ ብትኖርም ግን ያንተ ዓለም አይደለም። አትስሙ ምንም። ከዛ የምትችለውን ነገር መልካም አድርግ። ለምድር ላይ እግዚአብሔር ያበራልህን ነገር አገልግል፣ ስጥ፣ ሼር አድርግ፣ በሰጠ ኃላፊነት ስራ። ሌላው ነገር ወሬውን ተው። ወሬ ይመጣል ይሄዳል። እንኳን ሌላ ነገር ጨምረን አይደለም፣ ድሮ የጨመርነውን ነገር እንኳን ራሱ ማጥፋት አቅቶናል። ሌላ እየጨመርክ አይደለም ማለት በአእምሯችሁ መንፈስ ተለውጥ የተባለው ከዓለም የሰማነውን ነገር ለመለወጥ እንኳን ብዙ ዕዳ አለብን ማለት። ሌላ ቁጭ በለዚህ ሌሊት ሙሉ ሌላ ዕዳ፣ ሌላ ስራት። ከዛ እስርስር ብለን ከዛ እግዚአብሔርን ሳንደስትበት እንደ ሃይማኖት እየመጣ ቸርች ቁጭ ብለን ፌክ የሆነ ህይወት መኖር አቁም። በአባታችሁ እንጆይ ማድረግ አለባችሁ። እንጆይ ለማድረግ ያፍቱ ሴት ለ ስለዚህ ቼክ ማድረግ አለብን። ተአምር አይደለም። ምንም የማይገባኝ ህይወት ከኖርኩ የማይገባኝን ነገር ስለምበላ ነው። ስለዚህ ያን ነገር ማበላት። ስለዚህ ህብረት እያረግኩት ያለሁት ጊዜን ሰጥቼ ምንም ማድረገው ነው። ስለዚህ መስማት፣ ማሰብ፣ ማድረግ የህብረት መሰረታዊ ነገሮች ናቸው። ትሰማላችሁ፣ ቀጥሎ ታስቡታላችሁ። ወደድክም ጠላም ታስባለህ። ስለዚህ ሌሊት ተኝተህ ዛሬ ማታ ያሰብከው ነገር ነው። ስለ ኢትዮጵያም ታስበው ወይ ስለ እግዚአብሔር ህይወት? ከዛ ወይ ስለ ገንዘብ ነው ወይ ስለ ስራ ነው ወይ ስለ ማን ነው? ስለሚያናድድ ነገሮች ሁሉ በጣም ስለሚያበሳጫችሁ ትላለህ። ሁለት ነገር ሰው ጥላቻና ላቭ፣ ከእግዚአብሔር ውጭ የሆነ ነገር ሁሉ አትውደዱት። ምንም አይጠቅማቸው በፍጹም። በእግዚአብሔር ምንድን ነው ውደድ፣ ተጠቀምበት። ሁሉ ነገር እኔን ነገር ወዳለው አትበል፣ እጠቀምበታለሁ። ልክ ነው። ሁሉን ነገር ግዙት ይምጣ፣ ግን ከፐርፐዝ ውጭ ለነገር አታስቡበት። ምግብ ምግብ ነው፣ ቤት ቤት ነው፣ በቃ ብር ብር ነው። ሌላ ነገር የተቀመጠበት ነገር ሊያስደስታችሁ ከፈለገ ቁረጡት። ደስታ ልሰጠኝ አትጭ፣ አንተ ብር ነው ሄጄ የሆነ ነገር ምገዛብ። ሌላ ከኔ ጋር ምንም አይነት ኮኔክሽን የለም። ከዛ ኮኔክሽኑ ሲቋረጥ መስጠት በጣም ቀላል፣ አስራት መክፈል ቀላል። ለምን? ምንም ያስፈራችሁ ነገር የለም። ደስታ ካለው ህይወት ካለው ግን ነፍሳችሁ ነፍስ ግን ኢየሱስ ሲያስተምር ምንድን ያለው ማለት ነው? ስለ ገንዘብን የሚወዱ ሰዎች ሳቁበት ይላል። ሳቁ ነው ያሉት። ምን አይነት ፉልሽ ነው ገንዘብን እንዲያቃሉ የሚያስተምር ብለው ነው የሳቁበት ማለት ነው። የመጨረሻ ቁሳዊን ነገር አክብሮ የሚያይ ሰው መንፈሳዊ ዓለም ላይ ሲመጣ በመንፈሳዊ ነገር ሞክ ማድረጉ አይቀርም። ለምን? መንፈሳዊ ነገር ለመኖር ዲሲፕሊን ይጠብቃል። በስጋ ለመኖር ግን ምንም ዲሲፕሊን አያስፈልግም። በርክበት ቦታ ላይ ቦጭ ቀምቶ ወይወት ቤትኛውም ዓለም ትላም። ለምን? ትምህርቱ በስቷል። ከእናትና ከአባት ከምድርም ትማረዋል። የስጋ ህይወት ማለት ለምን? ኮንስታንት የሆነ ህብረት ስላለ፣ የማያቋርጥ ኮኔክሽን ስላለ። ግን መንፈሳዊ ነገር ግን ትንሽ ይሄኛውን ዓለም ኮሚኒኬሽን ምን ማድረግ አለብን? መቆረጥ አለብን። ስትቆርጠው ከዛ አባትን ማየት ጀምራለህ። ልክ ሰው አባቱ እየተማረ ከአባቱ ጋር ብረት እያደረገ ሲኖር ከአባቱ ጋር ብረት ሲያደርግ ሳያስበው ይሄኛው ዓለም ላይ የኖርክ ዛሬ የሚደብር ያስጠላ ዓለም ላይ የኖርክ ሳታውቀው የማያቋርጥ ሰላም በውስጥ ምን ጀምራል? እዚያ ምን ነኝ ትላለህ። እራሱ አትገናኝም፣ ትለያያለህ። የዚህ ዓለም ጣጣ ራሱ ሊያገኝ አይችልም። ለምን? ላይንህ ይለያል፣ መስመርህ ይለያል። የምትሄደው ጽድቅ መንገድ ነው፣ የሚያናውጥ መንገድ ውስጥ። ስለዚህ የመጀመሪያው ነገር ቤታችሁ ላይ በጣም አዲክት ሊሆናችሁበትን ጊዜያችሁን የሚወስድበትን ነገር ይሁና ቼክ አድርጉና ያንን ነገር ዛሬ ማቋረጥ ጀምሩ። በጣም ወሳኝ ነገር ቢሆንም አቋርጡት። ክላስ ታቋርጡ ባዶ ትሆናላችሁ። ያንፈራፍራቸዋል፣ በልበል ይላቸዋል። ከዛ ቀጥሎ የእግዚአብሔርን ቃል መስማት ጀምሩ። መስማት ስትጀምሩ ወደ ማሰብ ትመጣላችሁ። ወዲያው መንፈስ ቅዱስ እናንተን ፈጥኖ ማገልገል ይችላል። ፈጥኖ ይሄ ትምህርት እንዲያውም ከውድ ጋር የቀጠለ ትምህርት ነው። ማይኮ ስታስበው ከውድ የቀጠለ ትምህርት ላስበው። ወዲያው በቃ ሶሉሽን ቡግ ነው የሚመጣው። ከዛ ሁሉ ቀድሜ ተደስቼ
ደስ የሚያሰኘው ዓለም ላይ ነው። ሌላ ደስታ ሰርፕራይዝ የሚያደርገኝ ደስታ የለም። የኛው ዓለም የተገናኛለው የኔ ማንነት አይደለም። በደንብ አስተውሉ። ምን ነው ማለት ነው? ውጨኛው አካሌ ነው። ውጨኛው አካሌ ደግሞ በግንኙነት በነርቭ በሲስተም የሚደሰት ነው እንጂ ቤዝ ያለው ደስታ የለው። መንፈሳችን ላይ ግን የማያቋርጥ ዘላለማዊ ደስታ በባህሪ መልክ ምን አድርጎናል? ተሰጥቶ ነው። ስለዚህ ሁሌ ኩል ማድረግ ጀምሩ። ያናደዳችሁ በስጋችሁ አታችሁ ቁጣ ያደረጋችሁ ነገሮች ሁሉ ተውትና ውስጣችሁ ፍቅር የሚባል ባህሪ አለ። በምህረት መቀጠል አለባችሁ። መደሰት አለባችሁ። ሪላክስ ማድረግ አለባችሁ። ጌታ ይመስገን። በራላችሁ? ዛሬ በራላችሁ? በርቶላችኋል? ሰይፈ በራለ? እግዚአብሔር ይመስገን። ጌታ ይባረክ። እና በጣም ምንም መመሰላችሁ፣ በቀደም እየርኩ እንትን ከእንትን እየርኩ ያለ በደብረዘይት እየርኩ ያለ እየነዳው ማለት ነው። በመንፈስ ቅዱስ ውስጤ እግዚአብሔር ድብልቅልቅ ያለ ያስተምረኛል። እንደዚህ ነው ማለት ነው። ልክ ስጋዬ እቺ እንትን ገላትያ ላይ እንትን ጢሞቴዎስ ላይ ያለችን ክፍል ማለት ነው በጣም ልክ እንደ ዲክሽነሪ እየፈታታ ያስተምረኛል ማለት ነው። በቃ አንተ እኮ ስጋህ ላይ ያሉት ነገሮች ሁሉ እያለ ልክ አሁን እንደምሰብካችሁ አይነት ስፒሪት ሰብከኛል ማለት ነው። ለምን መንፈሳችን ከነቃዬ በበር የሚገኝ አይደለም ማለት ነው። ብዙ ሰዎች እኮ ስትረስ ምናምን ምናምን እየተባለ እኮ ስቃይ የሚኖሩት ለዚህ ነው። ብዙ አካላችን በበሽታ የሚተናገሩ እኮ ማለት ነው። ክፉ ወሬ እኮ ክፉ ነው። በቃ ሰው ያስገድላል፣ ያጠፋል። አሁን እናንተ ግን ሰላማችሁ ከስጋ ውጭ ከሆነ ስጋችሁን የሚነካውን ነገር አያናደችሁ። ኦልሬዲ ሰላም አለ ማለት ነው። ለዚህ ነው ኢየሱስ እኮ ገባኝ በኋላ ላይ እየገደሉት እኛ አቤት ቁስሉ ትላላችሁ። እንደዚህ አስቦት አያውቅም። ወጉት ምናምን ስጋው ላይ ያለውን ችግር አይቶት አያውቅም። እሱ ይቅር ያላቸው ከፍቅር ኔቸሩ እንጂ ጥርሱ ነክሶ አይደለም። ስለሚወዳ ወደዱ ስለማይቀየር ነው። ስጋውን መጥቶ ባህሪውን ሊቀይር አይቻልም። እስኪ ስጋዬን ነክቶ በሉ እስኪ ባህሪዬን ሊቀይር አልችልም። ስለዚህ ኢየሱስ ጥርሱ ነክሶ አይደለም ይወጉት ምናምን ልብሱ ይነቀደ በቃ ምንም ምንም የለበትም ማለት የሚያደርጉትን ነገር ይቀር የማያደርጉ ምናምን ለምን ህይወት ከዚህ ስጋ በላይ እንደሆነ ያውቀዋል። ጂሰስ መንፈስ እናንተ መንፈስ ናችሁ። ስለዚህ ስጋችሁ ላይም ስጋችሁ ላይ መጥቶ የሆነ መንፈሳዊ ነገር እንዳገኛችሁ እንዳይመስላችሁ። መንፈሳዊ እንደሆናችሁ የሆነ ስፔሻል እንደሆናችሁ የተሰማችሁ ነገር ካለ እሱም ሮንግ ነው። ካንስል አድርጉት። አለበለዛ ሀዘን ያመጣባቸዋል። ያን ደግሞ ምነግራችሁ ምንድን ለእናንተ ጥቅም ነው። ሀዘን ውስጥ እንዳትገቡ። ለምን የስጋ ነገር ሁሌ ሊቆም ወራጅና ጠፊ ነው። ስትደስታችሁ ገንዘብ ቢዝነስ ስትሰሩ የሚያናውጣችሁ የሚሰርቃችሁ ሲሆኑ እየሳቃችሁ ማነጅ አድርጉት። አትበሉ። ሌላ ነገር ሄዶ ሌላ ነገሮቻችሁን አይሰረቅባችሁ። አትዘን። ማዘን አልችልም። እየተዝናናው ከሳለሁ እየሳቅ ፍርድ ቤት አቆመዋለሁ። ምንም ችግር ለምን ለጥፋት ትጠየቃለህ ማለት አይደል ማለት። የሚያሳዝነኝ መሰረት ያለው ነገር በስጋዬ ላይ ቢመጣ እኔ ልወስደው። ለምን ኔቸሬ ስለማይቀየር ሺህ ሰው ቢጠላኝም እኔ ጥላቻ ውስጥ መግባት። ቀጥሎ ደግሞ ብዙ መልካም ነገሮች የተደራረጉ ባገኝ ደግሞ የሆነ አፕግሬድ የሆነ ደስታ ውስጥ ልገባ። ቀድሞ ተደስቻለሁ። ዝም ብዬ እጠቀምበታለሁ። በፕሌንም ብሄድ ዝም ብዬ ጉዞ ነው ማሰበው እንጂ ማጋድ ጋድ ይህን አደረገ ድንቅ አደረገ ሃሌሉያ የሚለው ጆይን ለማግኘት አላስብም። ያሳፍራ። እንዲህ አይነት ሰዎች ሲዋረዱ አይቻለሁ። ስለዚህ በስጋ ደረጃ አታስቀምጡት። አሜን። ከቁሳዊ ነገር ጋር መንፈሳዊ ነገር አታስቀምጡት። ዲስኮኔክት አድርጉት። አይ አም ፍሪ ፕሬስ ጋድ። ራሴን አላታለም። እስኪ ይውላችሁ በዚህ ስጋዊ ነገር ይሄ ነገር ያደረጉ ለመኖር ማሰብ ላርት ራስን ምን ማድረግ ነው? ማታለል። ያልተሰጠህን ነገር ያላገኘውን ነገር እንዳገኘ በማስመሰል ራስን መሸወድ ነው። እናስ እንዳተሸወዱ ምንም ይኸው ጌታ ይመስገን ይኸው እኔ ምን ችግር አለን ዘናጭ ያለው ጌታ ጥሩ ሚስት አለኝ ጥሩ ልጆች አለኝ ሃሌሉያ ደስተኛ ነኝ ሃሌሉያ ብትል ከሳምንት በኋላ ያቺ ለልታ የለችም። ለምን? የኮራህባት ሚስት አኩርፋለች። ወሰደኝ ማለት ጀምራለ ማለት የተመካበት ብር የሆነ ወስዶታል። ያ ሁሉ ሀዘን። ስለዚህ አሁን ምን ማድረግ አለብን?
ከማንኛውም ቁሳዊ ነገር ጋር ራሴን ህይወቴን ያገናኙበት ላይ መቁረጥ ብር ብር ነው ቤት ቤት ነው ሚስት ሚስት ነው ስራ ስራ ነው ሁሉ ይሄ ነው የኔ ደስታ እዚህ ውስጥ በቃ ድርጊቶች ናቸው ደስታዬን አላስቀምጥም ደስታዬ ከነቸሬ አለ እደንሳለሁ አትደንስ ሲል ደንስ አስለምድ ማድረግ ከዛ ልንገራችሁ ሰውነት እንደለመደ ነው ከዛ ልክ ትሬን ካደረገ በኋላ ትረስቷላችሁ ከዛ ልክ እንደ ጻል ልጅ ወርቅ ብሰጡት ምግብ ብሰጡት የበላ የጣለ ተደስቶ ይወል ማለት ልክ አንተም እንደዚህ መሆን አለብህ ማለት ከበላ በኋላ መርሳት አለብህ ማለት ኡፍ ብለ በላው ጠጣው ጎተራይ እንዳትል ማለት ምንም የህይወት ኮኔክሽን የለም እንዲያውም ቨርስ አለ አይደል የሰው ህይወቱ በሀብቱ ብዛት የተመሰረተ አይደለም የህይወት ነገር አንዳች ቅንጣት ነገር አልተስከፈ እስኪ በውጫዊ ነገር ህይወት የሚባል ነገር አልተቀመጠበትም የኔ ህይወት የእግዚአብሔር ህይወት ነው ይሄንን ህይወት በነጻ ተካፍየዋለሁ ማፕራሺ ባዳባስ በጣም በጣም ያሰብኩ ሲሄድ ምንም አያስፈልገኝ ለካስበሰጋ ነገር ምንም ነገር አያስፈልገኝ እስካሁን ድረስም ያዘንኩበት ነገር ይቀርበልኝ ያዘንኩበት ቻርልም የሳኩበትም ነገር ይቀርበልኝ ኦሮዲ አባቴ በሰጠኝ ነገር እና እሱም ብቻ አይደለም በዚህ ደረጃ ኡሚሉ ሰዎችን በጣም ያሳዝኑኝ ጀመረ ከዛም በኋላ ያሳዝኑኝ ስቃያቸው በዛ ስለሆነ እዚህ ባይብል ተቃሚ ነው ከዛ በመንፈስ ስማርት ስትሆኑ ምንም የሚያመልጣችሁ ነገር የለም እርግጠኛ ነኝ በጣም መንፈሳዊ ሆነን እግዚአብሔር ከኛ ጋር ይሆንን ይመስለን በስጋችን የምንፈልገው ነገር ስናገኝ ብቻ ከሆነ ተሳስተናል እንዳትዘቱ ምንም ባዶ ሆናችሁ ሚስቴክ ውስጥ ያላችሁ እንኳን እግዚአብሔር ከእናንተ ጋር እንደናንተ ተሳካላ ሲል የምትኖረው ህይወት አንተን ዲፋይን ያረግ አንተ በእግዚአብሔር መልክና አምሳል የተፈጠርከ ጌታ ይመስገን ሞር በቃ ነገሮች የተሳካ ከዚህ እንዳትነሱ አሁን ተሳክቶልሃል አሁን ተሳክቶልሻል አሁን መልካምነት ውስጥ ያላችሁ ጌታ ይመስገን በዚህ ርጆች ታረጋላችሁ ፕሬዝ ጋድ ሃሌሉያ የሚያሳዝነኝ ነገር የለም እስኪ ማዝንበት ምንም ነገር የለም ኦ ፕሬዝ ጋድ ው ሃሌሉያ የደስታ መንፈስ በእናንተ ዘንድ አለ ጌታ ይመስገን